እንግዲህ እግር ኳስን የጀመርኩት እንደ ማንኛውም የሰፈር ልጆች ተጫዋች በልጅነት ነው የጀመርኩት። እግር ኳስ አጀማመሬ ረዘም ያለ አመት ነው። ሰፈሬ ያው ዳርማራ አካባቢ ድሮ ልደታ ወረዳ ነው የሚባለው፣ እዛ አካባቢ ነው የተወለድኩት። ያሁን ከፍተኛው ፍርድ ቤት የተሰራበት እዛ ውስጥ መኖሪያ ቤታችን ድሮ ጫካ ነበር፣ ያሰፈር ሁሉ እንዳሁኑ የለም። እንግዲህ እዛ ነው የተወለድኩት። እድገቴም ያው ዳርማራ አካባቢ ፋብሪካው ከኛ ቤት አንድ የሁለት መቶ ሜትር የሶስት መቶ ሜትር ልዩነት ነው ያለው ፋብሪካ የተመሰረተው። እዛ ሰፈር ውስጥ ነው እንግዲህ ኳስ መጫወት የጀመርኩት። ኳስ ሲጫወት እዛ የሰፈራችን ቡድን መስከረም ኮከብ የሚባል ቡድን ነበር፣ የህፃናቶች ቡድን። አሰልጣኛችን በህይወት ነፍሱን ይማር አቶ ኃይሉ አዋሽ ይባላል። እሱ ሰፈር ልጆች ሰብስቦ እሱ እዛ በሰፈር ውስጥ መስከረም ኮከብ የሚባል ቡድን ውስጥ መጫወት መሰልጠን ጀመር። ከዛ በኋላ ያው ትምህርት ቤት አጠገቢ የነበረው ተስፋው ኮከብ ትምህርት ቤት ነው። ተስፋው ኮከብ ትምህርት ቤት ማር ስለነበረ እዛም ለትምህርት ቤት ህፃናት ቡድን እንጫወታለን፣ በሰፈር ውስጥም እንጫወታለን። የትምህርት ቤቶች ውድድር ነበር በእኛ ጊዜ። በዛ ለሰፈር ጥሩ ተጫዋች ስለነበርኩ ያው ትምህርት ቤትም የሴ ቡድን ድሮ በእኛ ጊዜ በሜትር ነው ቁመት የሚለካው። ከአንድ ሜትር ከሀምሳ አምስት በላይ ከሆነ ኦቨር ትሆናለህ፣ ከአንድ ሜትር ሀምሳ አምስት በታች ከሆነ ደንበኛ የሴ ተጫዋች ትባላለህ። እንግዲህ ከዛ ጀምሬ ከሀምሳ አምስት ከአንድ ሜትር ሀምሳ አምስት ወደ ላይ ድረስ ሄጃለሁ ማለት ነው። ከዛ ለትምህርት ቤት ስጫወት በጊዜው የነበረው የዳርማር ሴ ቡድን አሰልጣኝ አቶ አብርሃም ይባላል። የዳኛው ክለብ ተጫዋች የነበረ ነው። ህንፃ ኮሌጅ ትምህርት ቤቶች ውድድር በየአካባቢያችን ነው የምናደርገው። ተስፋ ኮከብ በህንፃ ኮሌጅ ሜዳ ነበረው፣ እዛ ትምህርት ቤቶች ውድድር ይደረግበታል። እዛም ተስፋ ኮከብ ትምህርት ቤት ወክዬ ሲጫወት ያ አቶ አብርሃም የሚባለው ሰውዬ ያን ጨዋታ ለማየት አሰልጣኙ እዛ ህንፃ ኮሌጅ ይመጣል። ከዛ ውስጥ እንግዲህ አይኑ ውስጥ ገባው መሰለኝ፣ መረጠኝ። ከዛ ተመርጬ ምን ጨዋታውን እንደጨረስኩ መመረጤን የሚያወቁት ልክ የትምህርት ቤት ውድድር እንደጨረስን ጠራኝና አየኝ። ያው ትንሽ ነኝ፣ በጣም ቀጭን ነኝ እና አየና፣ ቀጭን ነሽ ግን እንደው ለሲ ቡድን መርጬሻለሁ ትወጃለሽ አንቺ እያለ ነው የሚጠረኝ። ለሲ የምን ሲ ቡድን አልገባ። የሲ ቡድን የምንድን ነው ሲ ቡድን? አይ እዚህ ዳርማር ቡድን አለ፣ ለዛ ለህፃናቶች መርጠንሃል አለኝ። ከዛ እኔን በድጋሚ አሁን ለማድረግ አዎ መርጠናል ሲለ በቃ ልጆች እዛ የተሰበሰቡ ተመረጥኩ ብዬ እዛ ልጆች ጓደኞች ጮኩ፣ በቃ ደስ ብሎኝ። ከዛ በማግስቱ ትዝ ይለኛል የትሬኒንግ ልምዳቸው ማክሰኞ ነው፣ ሮብ ዕለት እንድትመጣ አለኝ። እዛው ሄድኩኝ፣ እዛው ግቢ ውስጥ ከጀርባቸው ሜዳ ነበር፣ ከፋብሪካው ጀርባ እዛ ላይ ነው ትሬኒንግ የሚያሰራቸው። በቀዳዳ እየሄድ ሁሉ እናይ ነበር ትሬኒንግ ሲሰሩ እነሱ እና ና አለኝ። ሄድኩኝ የሆነ ወረቀት ነገር ላይ ያናቅም እዚህ ላይ ፈርም አለኝ። ውል መሆኑን ውል መሆኑን ላይሰንስ ነገር ፈረምኩ እዛ ላይ። ቀኛ ተጫዋች ነው ከእንግዲህ ወዲያ ያለ እሺ ብዬ በትምህርት ቤት እጫወታለሁ። እዛም ጫ ለቤት ሄድኩና ዳርማር የሚባል ክለብ ውስጥ ተመረጥኩኝ ብዬ ለእናቴ ተናገርኩ። እንግዲህ ይሄ በ1957 ነው፣ 57 ዓመተ ምህረት ነው። ከዛ እንግዲህ መስከረም ኮከብ ደግሞ የሰፈር ቡድን ነው። ቤትም የዞር ነው የምንጫወተው። የሰፈር ቡድን ድሮ ከርቸሌ የሚደ ጠባይ ማረሚያ ውስጥ ቡድን ነበራቸው። እዛ ሄደን እንጫወታለን። ይሁን ጥቁር አንበሳ ሆስፒታል የተሰራ ስኳር ሜዳ የሚባል ነበረ ድሮ። አሸዋው ነው ስኳር የተባለው፣ ያብለጨልጫሉ አሸዋዎች አይተም። በዛኛ ስኳር ሜዳ ተሚባል ስም ወጥቶለታል። እዛ እንሄዳለን። አሁን ይሄ ሸራተን የተሰራበት ሮተሪ ክለብ የሚባል ነበር፣ እዛ ሜዳ ነበረ። እዛም መተን ማን በቃ የዞር ነው መጫወት ነው ኳስ። እንዲህ እያልን እንትስም ያው ዳርማር በ57 ተምረት እሱ አስፈረመኝ። ግን ሲያይኝ በጣም ቀጭን ስለነበርኩ አይ አንድ አመት መቆየት አለብሽ፣ ከአንድ አመት በኋላ ሰውነትሽም ይጨምራል እና ያኔ
ትጫወታለህ ብሎ አንድ አመት አስቀምጠኝ በለመምድ። ከዛ ሲያየኝ ጥሩ ዮምኩ ነው እየመጣ በኋላ እንደ አመት ነው 58 ነው ሙሉ ጨዋታ ማጫወት የጀመረው። 57 ግን ትሬኒንግ ከልጆቹ ጋር ሰራ ነበር እና ሲያየው እንደ ምሳሌ ያደርጋያቸው ቴልጅ በዚህ ቅጥ በዚህ ሰውነቷ እንዲህ ይጫወታለች ይላል። ይጋፋለው ምን ያለው በደንብ ከተላለው አልፈራም። ደሳረ በጣም እንትን ያደርግ እንደ ምሳሌ ያደርጋይ ነበር በቅጥነቴና በልጅነቴ ነው። ከዛ በ 58 ዓመተ ምህረት ቋሚ ተጫዋች አደረገኝ። እዛ ደረክ እዛ ሲውስት ከ ዲያው ከፌደሬሽን የሚያወዳደረው ስለሆነ እንደ ትምህርት ቤቶች እድሜህን ብቻ ነው የምትነግረው ዝም ብለህ አንተ ባልከው እድሜ ነው ይያዝልሃል እንደዛ ነው። እና 50 በዛ ጊዜ 13 ዓመቴ ይመስለኛል 13 14 እንደዛ አካባቢ ነው እድሜ የነበረው። እዛ ሙሉ 14 ዓመት ልስር ሙሉ መጫወት ጀመርኩ። ሲም እየተጫወትኩ ለዳርማር ሲጎላቸው አንዳንዴ ቢም ያስገቡኝ ሁለቱም ጋር ጫወታለሁ። እንዲህ ያልኩ ሰውነቴም ያው ያገኘነው ምን በላ መገብ የለም እንደዚህ የሚሰጥ ነገር የለም። ያው ስንሽ ሳንዶች ያረጉና ሳንዶች ዳቦ ይሰጥና ድንች ይከተታል ከአንድ ሻይ ጋር ይሰጣል። በቃ በቃ ያችን ሳንዶቿን አንዷ ሻይን ጥበልትል ዛሬ የበላሁት ምግብ ትለ እንደዛ እያል እንትን ማለት ጀመርን። አሁን ከቢ በ57 58 ላይ ያው እንዳልኩ በደመጫሩ 58 አጋማሹ ላይ እንዲሁም ለዋናው ውድድር ደግሞ አስገባት ጀመር ይወስዱኝ ጀመር ሶሶ ሲጎል ወንበር ላይ ይዙኝና ቀይረው ያስገቡኝ ጀመር። እንግዲህ በዛን ጊዜ ምልያው ሰፈራችን ዳርማር አካባቢ ስለሆነ እንዳልኩ ስቴዲየም ደግሞ ለሌት ላይ ጨዋታዎች ሲኖሩ እንሄዳለን ለማየት። እንግዲህ የምንሄደው ከዛ እንግዲህ ከፍተኛ ፍርድ ቤት ዳርማር እንግዲህ ያለበት ከዛ ስቴዲየም በእግራችን ነው የምንሄደው። በእግራችን እንሄዳለን ጨዋታ አጥሩ ድሮ የኛ እንደዚህ አልነበረ እንደሆነ ግንብ አለ። ከግንቡ በላይ ደግሞ ጣውላ አለ። አጥምን ጣውላ ነው እንጂ ግንብ ጣውላ ነው። በዛ ሜዳ ውስጥ አንገባም ብር ስለሌለን ከፍለን አንገባም። በቀዳዳ እናያለን ጨዋታ በጣውላ ውስጥ እናያለን። አንዳንድ ጊዜ ቀዳዳዎቹ አንድ ጠባብ አለ ሰፊም አለ። ወደ ላይ ስትሄድ ሰፋ ይላል ቀዳዳው። ድንጋይ እንደራርብና ድንጋዩ ላይ ወተን በዛ በቀዳዳው በሰፊው ቀዳዳ እናያለን። እዛ አይተን ስንጨርስ ልክ ሜዳ እንደገባን ነው የሚቆጠሩ ስላይ እንደዛ አድርገን እንመለሳለን። ከዛ ስንመለስ እንግዲህ ቲፎዞ አለ፣ የጊዮርጊስ ቲፎዞ አለ፣ የመቻል ቲፎዞ አለ፣ የተለያዩ ክለቦች ከቲፎዞ አለን ቲፎዞን የምንገባው። ከዛ እኔ እንደውም በጣም ድሮ የምደግፍ የመቻል ቲፎዞ ነው። መቻል የእነሱ ቲፎዞ ነበር። ለምን መሰለ የእነሱ ቲፎዞ ሆንኩት? መጀመሪያ ጊዮርጊስ ህጻናት ቡድን ሲመርጡ አልነገርኩም፣ ህጻናት ሲመርጡ ትዝ አይለኝም ቦታው። ይኸው የጫካ እንትን ሜዳ ነው። በሰፈር ጊዮርጊስ ይመረጣል ተብሎ ሄድንና እዛ ሜዳ ታየን፣ ተመረጥን። አዩና እነዚህ ትንንሾች ናቸው አታስፈልጉም ብሎ መለሱኝ። አይሆንም አሉ ብሎ መለሱኝ። የተነገረን ደግሞ ትዝ ይለኛል፣ ስቴዲየም ውስጥ ነበረ ጽህፈት ቤት። ስቴዲየም እንዲህ ሳይሰራ በህይወት የለም። አቶ ታደለ ነው መሰለኝ ጸሐፊው፣ ፌዴሬሽን ጸሐፊ ነው። እሱ ጋር ነው ሄደን የነገረን ወድቃቸዋል እናንተ ተብሎ የነገረን። ያዘን ተመለሰን። ያው እዛው ዳርማር ገባ። ጊዮርጊስ ወድቃል ሲለኝ ወደ ዳርማር ነው የገባሁት። ከዛ በኋላ እንዳልኩ መቻል ደግሞ አባሲዮን የሚባል አሁን ፖሊስ ሜዳ እዛ ማክሰኞ፣ ሐሙስ እና ቅዳሜ ነው መሰለኝ በሳምንት ሶስት ቀን ልምምድ ይሰራሉ። ቀኖችን አላስታውስም። አሁን እነሱ ጋር የእነሱን ልምምድ ለማየት እንሄዳለን። ኳስ ይሰጡናል ተጫወቱ ብለው በቃ በዚህ በጣም ውስጥ ገብተው ትሬኒንግ ስንሄድ በቃ መቻል ጋር እንሄድ። አንዳንድ ጊዜ ደግሞ ትልቅ ኳስ በእኛ ጊዜ ብርቅ ነው። በእኛ ጊዜ የነበረው ኳስ ደግሞ እንዳሁኑ ባለክር ነበረ። አፉ ላይ የሚተረተረው ክር ነው ማሰሪያው። ያ በግንባር ተመቷል እኮ የሚገርም እኮ ነው ያልኳስ ራሱ።
በሱ ነው ትሬኒንግ የሚሰሩት። በኋላ ነው እንደውም የመርፌ በመርፌ የምትነፋው የመጣችው። አዎ። እና እነዚህ መቻሎች በጣም ብዙ ኳስ ነው ይዘው የሚመጡ ትሬኒንግ የሚሰሩት። በጣም የሚገርም። አሁን ከነሱ እንነገ ኳስ እንሰርቃለን ከነሱ ይሄ ቅጣት ምት ምናምን ሲመጡ የተወሰነ ጎል ከጎል በኋላ እንቆማለን። የተወሰነ ደግሞ ቁልቁለት ስለሆነ ወደ ታች ደግሞ አሉ የሚጠብቁ ኳሱ ሲመጣ እኔ ከያዝኩኝ ልክ እንደሚይዛት ነው እስታታለሁ። ገባ? እንደሚቀልብ ከታች አለ ይዘዳል። ታች ያለው ቁል መምታት ነው ወደ ታች ነው። ታች ደግሞ ያለው ያረዝማታል ምቷ ነው ወደ ታች። ሌላ ደግሞ ጠባቂ አለ። ሶስት ረድፍ ነው የምንለው። ያኛው ታች ያለው ይዞ ይሄዳል ይዞ ይሄዳል። ኳስ ይፈልጋል። ጠባቂ እኮ አለ ይፈልጋል። አምጣ ይፈልጋል። በቃ ጌሾ ነበር ደግሞ ጌሾ ውስጥ ፈልጉ ይባላል። እንፈልጋለን ሄዳል ይችላል። ኳስ አጣ ነው እንላለን። በሎ ካጣችሁት ምንም ማረጋለን። መኪናቸውን አስነስተው ይሄዳሉ። እኛ ያቺ ኳስ ሰፈር ነች እና በማታ ከትምህርት ቤት ስንመለስ በሷ ነው የምንጫወተው። ድሮ እኛ በጨርቅ ኳስ ወይም ባለ 75 ሳንቲም ላስቲክ ኳስ ነበረች ተለቅ ያለች። 75 ሳንቲም ውድ ነው በእኛ ጊዜ፣ ሳንቲሙን አታገኝም። በጨርቅ ኳስ ነው ጨርቁ እንደ ትልቅ አድርገን እየሰራ የምንጫወተው። ያንን ኳስ መስረቅ ከጀመርን በኋላ ግን ሰፈር ውስጥ ሀብታም ሰፈር ሆነ እኮ የኳስ ሀብታም ሆነ። በዛ መጫወት ጀመርን። ያው እሑድ ስቴዲየም፣ ቅዳሜና እሑድ ስቴዲየም እንሄዳለን። እንዲህ እያልን መቻል ሲሸነፍ በቃ የመቻል ድሮ ተጫዋቾች የነበሩ እኔ ዮናስ የሚባል ዲፌንስ ነበራቸው መቻሎች። መሀል ረጅም ነው፣ ኃይለኛ ነው፣ ብልጥ ነው። እኔ ዮናስ ነኝ እላለሁ። ስሜን በሱ ስም ነው የምጠራው፣ ዮናስ ነው የምባለው። ኋላ ተቀላቀ ስለነበር እንዲህ እያልን እንትን ማለት ጀመር። በኋላ እያደግን እያደግን የተለያዩ ጨዋታዎችን ማየት ጀመር። ግምሩክ፣ ጊዮርጊስ ምናምን ነበሩ። አብዛኛው የሰፈር ልጆች እኔ ጋር የነበሩ የጊዮርጊስ ደጋፊዎች ናቸው። ጥቂት ነን የመቻል የነበር ነው። ያው እኔ እንግዲህ ጊዮርጊስ ያልሆንኩት ስለመለሱኝ ነው። ተናድጄ ገብቷል ቁጭት ነው። እንደዚህ እያደረግን የልጅነት ታሪክ ከዛ በ1963 መጨረሻ ትልቅ ሆንኩኝ። ለዋናው ቡድን መጫወት ጀመርኩኝ ለዳርማ።